무트나 하울트. 알레마이오 갈라가이. 프로페서 ጤናዳም ጥያቄ ምልክቱን መስለው እሱ በደን ሲሆን እሳቸው ግን ፕሮፌሰር ናቸው ከቢሮአቸው ኮዲያ ወዲህ ይላሉ ሚዛናቸውን ለመጠበቅ እንዲረዳቸው እጃቸውን ወደ ኋላቸው ንከዋጣመሩ ፕሮፌሰር የረበሻቸው በህይወታቸው ገጥሟቸው የማያውቅ ሁኔታ ስለፋጠጣቸው ነበር ሁለት ሰዎች አንድ ወጣትና አዛውንት አያቱ በመኪና አደጋ ተጎድተው ከሞላ ጎደል የአንድ ሰው አካል ብቻ ቀርቷቸው መጡ ለሁለት ከሁለቱ ሰዎች የተገኘው አካል በዝርዝር ማስታወሻቸውን ገለጡ አዎ ሁለት አይን አንዳንድ ማለት ነው አሁንም ሁለት እግር አንድ ልብና አንድ ሙሉ አንጎል ልቡ የወጣቱ ሲሆን አንጎሉ ያዛውንቱ ነው በዚህ ላይ የወጣቱ ቀሪ የላይኛው ማቀፊያ አካል ሊገጣጠም በማይችልበት ሁኔታ ተፈረካክሷል ፕሮፌሰር ያስጨነቃቸው የቁስለኞቹ አካል ጉዳይ ሳይሆን የሐሳባቸው ለመገጣጠም ነበር ወጣቱና አዛውንቱ የተለያየ የማይጣጣም አመለካከት አላቸው ሁለቱም በቅሸት ላይ ሆነው ወጣቱ ቴክኖሎጂ ሲል አዛውንቱ ባፍንጫ ይትከልሃባክ ይላሉ ይኸውም አደጋው ከመድረሱ በፊት ሲነጋገሩበት የነበረ ርዕሰ ጉዳይ እንደሆነ ፕሮፌሰሩ ገምተዋል አካል የአንድ ሰው አሳብ የሁለት ሰው እንዴት ይሆናል ፕሮፌሰር አሁንም ራሳቸውን ጠየቁ በተደጋጋሚ የሁለት ሰዎች አካል በአደጋ ምክንያት የአንድ ሰው እየሆነ ይመጣል አብዛኛውን ጊዜ አብረው የሚውሉት በእድሜና በሐሳብ የተቀራረቡ ሰዎች በመሆናቸው አንድ አድርጎ በመተሳሰብ እንዲኖሩ ለማድረግ ሳንካል ተፈጠረባቸውም ነበር ከዛሬው ክስተት ሌላ ወጣቱ ለዘመናዊ ትምህርት ውጭ ቆይቶ የመጣ ሲሆን አያቱ ግን ከእምነት ሌላ የማያውቁ ምስኪን በብህትውና የሚኖሩ አዛውንት ነበሩ ሁለቱንም ከማጣት አንድ ሆኖ እንዲኖሩ ማድረግ ተገቢ ይመስለኛል አሉ ፕሮፌሰር በሐሳባቸው ወሰኑ ፕሮፌሰር ጫት ሳይቃም ዕጣን ሳይጨስ ሀድራው ሳይወርድ እንደው በሌጣው በሚጠነቅሉበት ምናምን ነገር ላይ አንድ አይናቸውን አጨንቁረው አቀርቅረው በመመልከት ትንሽ ከቀዩ በኋላ በሽተኞቹ ወደተኙበት ክፍል ደፋ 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 እያሉ አመሩ አመራር የሚጠብቁትም ሐኪሞች በአክብሮት ተቀበሏቸው እሳ እንዴት ነው ለውጥ አለ ዶክተር ችግኝ ቀልጠፍ ብሎ እርሶ የወሰኑበት ከሆነ አለ እኔ ወስኛለሁ ጥሩ ሲበዛ ድልኞች ነን ለማለት እደፍራለሁ ምክንያቱም የሁለቱም ጉዳተኞች አካል ከግማሽ በላይ ቢጎዳም የሁለቱም ምላስ በጥሩ ደረጃ ላይ ይገኛል በመሆኑም ሐሳባቸውን ልንጠይቃቸው እንችላለን ብዬ አምናለሁ ምላስ ብቻ ምን ሊረባ አሉና ፕሮፌሰር ወደፊታቸው ዘንበል ስላሉ ለሚዛን መጠበቂያ እጃቸውን ወደ ኋላ አጣምሮ የወጣቱ አንጎልና ያዛውንቱ ልብ የለም አይደለም አዎ ግን እኔ ከርሶ ባላውቅም ምላሶቻቸውን የወጣቱን ከልቡ ጋር ያዛውንቱን ከአንጎላቸው ጋር በጊዜያዊ መልክ አያይዘን አንድ የመሆናቸውን ሐሳብ ብንጠይቃቸው ተገቢ ይመስለኛል አለ ዶክተር ችግኝ ጥሩ ሐሳብ ነው አንዳንድ እጅ አላቸው አይደል አዎ እንግዲያው ከውሳኔያቸው ሥራ አስፈርመህ አምጣልኝ አሉና ደፋ ደፋ እያሉ ወደ ቢሮቸው ተመለሱ ሁሉም ነገር ተሳካ የመዋጮ ኑሮ ፕሮፌሰር በስራቸው ዘጠነኛ ኩራት ተሰማቸው ምክንያቱም ስምንቱን ኩራት አንድ ባንድ ከዚህ በፊት በሌሎች ላይ ቆርተዋልና ትንሽም ቅር የሚያሰኘው ያሁኑ ድበላ በአካልም ሆነ ባስተሳሰብ እኩል አለመሆኑ ነው ሌላው ደግሞ ጉዳተኞቹን ሊያስማማቸው ያልቻለ የነበረው የምላስ ጉዳይ ነበር ምክንያቱም የሁለቱም ምላስ ደህና ሲሆን የኔ ይሁን የኔ የሚል ክርክር ፕሮፌሰር ቢያስጨንቃቸውም በመጨረሻ ዘይደውለት በአንድ ጭንቅላት ሁለት ምላስ ተዋህዶ እንዲቀመጥ አድርገዋል የመጨረሻ ሥራ የሚተዳደሩበትን ደንብ ማርቀቅና የሁለት አንድ የሆነ ስም እንዲኖራቸው ማድረግ ነበር ይህም በዶክተር ችግኝ ተጠናቆ ቀረበ ሁሉም የጋራ ነው ይላል ረቂቁ አፉን ሲከፍት እግሮች የጋራ ናቸው እጆች የጋራ ናቸው አይኖች የጋራ ናቸው ልብና አንጎልም የጋራ ናቸው እንዲሁም ችግሮች የጋራ ናቸው
ደስታዎች ስማቸውም ሙትና ሐውልት ተባለ። ሙትና ሐውልት ከተዋሃዱበት ከመውጣታቸው በፊት የመሄድ ጥምረት እንዲኖራቸው እንዲሁም የመብላት ልምምድን ተያያዙት። የሙት እግር ነጠር ሲል በዘመናዊነት የሐውልት እግር ደግሞ ኮሰስ ይላል። ነጠር ጠር ጠር ኮሰስ ስስ ኮሰስ ኮሰስ ነጠር ጠር ኮሰስ ስስ ነጠር ኮሰስ ነጠ ኮስ ነጠ ኮስ ነጠ ኮስ ነጠ ኮስ እያሉ ልምምዳቸውን በነጠ ኮስ ቅንጅት ጨረሱ። ከመዋሃጃውም በደማቅ አሸኛኘት ወጡ። ሙትዬ አለ ሐውልት፣ ሐውልትዬ አለ ሙት። ምን ነው አላምን አልኩ፣ ፍርሃት ፍርሃት ይለኛል። ልብህ ስለሌለ ነዋ፣ ይልቅ እኔ ደስ ደስ ይለኛል፣ እመን እመን ይለኛል። አንጎልህ ስለሌለ ነዋ፣ አንጎል ፍርሃት ነው። አንጎል አለመኖሩ እንዴት ጥሩ ነው ጃል። ልብ አለመኖሩስ ዓለም ነው። በፊት አንስማማም ነበር ሐውልትዬ፣ አሁን ተስማማን ሙትዬ አለና ነጠ ኮስ እያሉ መንገዳቸውን ተያዙት። ሁለት ልብ ሁለት አንጎል እንዴት መጥፎ ነገር ነው እባክህ፣ ያጣላል። አንድ ልብ አንድ አንጎል እንዴት ጥሩ ነው፣ ያፋቅራል። ሐውልትዬ ሙትዬ፣ እኔ ምንህ ነኝ ሕይወቴ? እኔስ ምንህ ነኝ ነፍሴ? ልብና አንጎል፣ ነፍስና ሕይወት፣ አንድና አንድ፣ ሁለትና ሁለት፣ አራትና አራት፣ ብዙና ብዙ ይሆናል ሕዝብ። መረዳዳት ቢኖር ሁሉም ቢተባበር፣ ሰው ለሰው ቢፋቀር ሁሉም ቢተባበር፣ የት ይደረስ ነበር ቢጥር ቢጥር፣ የት ይደረስ ነበር ሁሉም ቢፈቃቀር፣ በመልካም መንፈሱ ክፋት ምቀኝነት የትም በደረሱ መጠፋፋት ቢቀር በተንኮል በሃሜ ሁሉም ቢደጋገፍ በእውነተኛ ስሜት፣ ሰው በሰው ባይግባ ባያጋጭም ነገር ሁሉም ቀና ቢያስብ ሁሉም ቢተባበር፣ ማን አረማት ነበር ይደርሰደ ነበር